የታላቁ ዳሴ ግድብ ዋንጫ በኮልፌ ቀራኒዮ ክፍለ ከተማ የነበረውን ቆይታ አጠናቆ ተረኛው የአዲስ ከተማ ክፍለ ከተማ ተረክቧል። አንጮህ በኮልፌ ቀራኒዮ በቆየበት ካንዶር በላይ በሆነ ጊዜ ከ123 ሚሊዮን ብር በላይ ገቢ ለግድቡ ግንባታ ተሰብስቧል። የታላቁ ዳሴ ግድብ ዋንጫ ወደ ክፍለ ከተማችን መምጣቱን ተከትሎ 15 ወረዳዎቻችን በማዘዋወር በህዝብ ንቅናቄ የታቀደውን ገንዘብ ለመሰብሰብ ሰፊ ጥረት የተደረገ ሲሆን ለማሳካት ካቀድነው 70 ሚሊዮን ብር ውስጥ 100 ሚሊዮን 450338 ብር ከ58 ሳንቲም በቦንድ ግዥና በስጦታ በተጨባጭ የተሰበሰበና 23 ሚሊዮን 54546.8 በቃል በድምሩ 123 ሚሊዮን 504885 ብር ድጋፍ አሰባስበናል። በአዲስ አበባ ለግድቡ ግንባታ የሚደረገው ድጋፍ ከፍተኛ መሆኑ የአመቱን እቅድ በሶስት ወር ብቻ እንዲያሳካ እንዳደረገውም በዋንጫ ርክክብ ስነ ስርዓቱ ላይ ተገልጧል። ከተማ አስተዳደራችን በ2013 ከያዘው እቅድ አኳያ 789 ሚሊዮን ሀብት በማሰባሰብ የድርሻችንን ወጣለን ብሎ በምክር ቤት አጽድቆ ወደ ስራ ገብቷል። በአጭር ጊዜ ውስጥ በዚህ ሶስት ወር ማለት ይቻላል 698 ሚሊዮን በመሰብሰብ ከቅዱ ሙሉ በሙሉ ከ100% በላይ ለማሳካት የሚያስችል እንቅስቃሴ አድርገናል። ለግድቡ ግንባታ ድጋፍ የሰጡ ምስጋናና ዕውቅና የተሰጣቸው ሲሆን በቀጣይም ድጋፎችን ሊያጠናክሩ እንደሚገባ ተገልጿል። የህዳሴው ግድብ ይጠናቀቃል ተብሎ ታስቦ የነበረበት ገንዘብ መጠን ወደ 80 ቢሊዮን አካባቢ እንደነበረ ይታወሳል። አሁን ላይ በመዘግየቱና በተለያዩ ችግሮች 121 ቢሊዮን አካባቢ ወጪ ሆኗል። ከሪ 40 ቢሊዮን ይጠይቃል። ይህንን ለማከናወን መንግስት የተለያዩ የገቢ ማሰባሰቢያ መንገዶችን ታሳቢ አድርጎ እየሰራ ነው ያለው። የከተማ አስተዳደራችንም ለዚህ 2013 በተለይ ትልቅ ስኬታማ ስራ እየሰራ ነው ያለው። ይህንን አጠናክራችሁ እንድትቀጥሉ በውጤት በተሻለ እንቅስቃሴ ይህን የዳሴ ግድብ እናጠናቀቃለን። በዋንጫ ርክክቡ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክር ቤት አፈ ጉባኤ በታላቁ የኢትዮጵያ ዳሴ ግድብ ኢትዮጵያውያን የመስጠት ጥግን አሳይተዋል ብለዋል። አቅም ኖሮት ለመለገስ ለወደደው ኢትዮጵያዊ የመስጠትን ቸርነትን የመጨረሻ ጥግ ያየበት እጅ አጥሮትም ያባይ ጉዳይ ላሳሰበው ኢትዮጵያዊ አሻራዬን አኖራለሁ እንኳን ድብር ያለበትን የሃይማኖት አባቶቻችን ተማሪዎች የመንግስት ሰራተኞች ሁላችንም በገንዘብ በጉልበት በጸሎት ካባይ ጎን የቆምንበት ተፈጥሮ እንኳን ባባይ ጉዳይ ድርሻ አለኝ አሻራዬን አኖራለሁ ለውሃ ሙሌት ሳላቋርጥ ዘንባለሁ ብሎ መስጠት የመስጠትን ጥግ ያሳየበት ጫውን የተረከበው የአዲስ ከተማ ክፍለ ከተማም በቀጣዮቹ ጊዜያት ለታላቁ ዳሴ ግድብ የገቢ ማሰባሰቢያ ስራውን አጠናክሮ ይቀጥላል ተብሏል።